መጨረሻው ሳምንት ላይ ፈተና ሲደርስ በጣም ወዳጄ ነበር ከሱ ጋር እሱን ደብተር ወስጄ አጠናው እና ውጤቴ A+ ነበር ከዛ ትንሽ ጉራዬ ነዛው ዋናው እግዚአብሔርን ካገለገላችሁ ይሄ ጌታ ልዩ ቅባት ይሰጣችኋል ምናምን በየ ብዙ ነገር ሰበኩበት ማለት ነው ሶ አሁንም ሪፖርት ካርዴ ላይ A+ ነው የሚለው ከስንት አመት በኋላ እንደሆነ አላቀም አንድ ትልቅ ፕሮጀክት አገኘሁኝ ለአንድ ትልቅ ኮሌጅ ካሪኩለም ዲዛይን እንዳረገ ከየት እንደሚጀምር የት እንደሚያልቅ ገና ማስታወስ አቃተኝ because short term memories ነበር ያስገባሁት ወዲያውኑ ተፋውት ኤም ይባለው ነገር አገኘሁት እውቀቱን ግን ጥየው ወጣው ስለዚህ ህይወት እንደዚህ ነው ዛሬ የሰዋችሁትን ነገር የዛሬ 10 አመት ምን ታደርጋለች ታስከፍላችኋለች ሶ ምን ማድረግ እንደነበረ ካላችሁ ያኔ ከጓደኞቼ ጋር እኩል መማር የነበረብኝ አሁን ይሄን ፕሮጀክት ለመጨረስ ሌሊትና ቀን እያነበብኩኝ ድሮ የጣልኳቸው መጻፎች እንደገና አጥንቼ ማለት ነው ايه ያገኘውትን ኮርስ እንደገና አጥንቼ መስራት ነበርብኝ ሴክሬታሪ ነበርች አንዲት ልጅና አንድ ውድድር መጣና ለኳታር ኤርላይንስ ሆስተስነት ተወዳደር ነበርና በኋላ ላይ ነገረች ካለፈ በኋላ ላይ ነገረችኝና $3000 ነበር ደሞዙ ያን እንግዲህ $3000 ምን ያክል ብር እንደሆነ ማባዛት ይችላልላችሁ ግን ደሞዙንም እንኳን አይነኩትም ከተም ሆስተስ ስለሆኑ ፐርዳይም ነው የሚመላለሱት ፐርዳይማቸው ወደ 1500 አካባቢ በወር ያገኛሉ ደሞ እና በጣም ብዙ ብር ነው ስለዚህ ወንድሟ ከመልማዮች ውስጥ አንዱ ነበር በብዙ ገና ገብቷቸዋል ብዙ አይነት ፎርጂድ በብዙ አይነት ውሸት መጨረሻ ላይ ብዙ አልፋልፋ የመጨረሻውን ኢንተርቪው ላይ ደረሰች እና መጨረሻውን ኢንተርቪው የሚያደርጉት ሰዎች ከእንግሊዝ ሀገር ነው የመጡት እና ሲያወሩኝ አንድ ስቴፕ ነው ቀረኛለች ያንን ለማግኘት ሲያወሩኝ ሚታየን ክላስ የቀጣውባቸው ግዜዎች በሙሉ እንግሊዘኛ የኮረጅ ያለፍኩባቸው በሙሉ አሁን ምን እንደሚያወሩ እንግሊዘኛ ይሁን ምን ይሁን ራሱ አልገባኝም ማለችና በቃ እዛ ሆኜ ማስበው ያኔ ያመለጡኝ ክላሶች በሙሉ ነው አመወደቅ ነበርባት ወደቀች ሲ ኦፖርቹኒቲስ በግዚያው አሁን የሰጣቸው እግዚአብሔር የሰጣቸው ትምርት እግዚአብሔር የሰጣቸው ኦፖርቹኒቲ አሁን ኦፖርቹኒቲ አይመስልም ክላስ ቀጣችሁ ወሬ ስታወሩ ወይም ደግሞ ክላስ ውስጥ በቀልብ ሳትኖሩ በአካል ብቻ ተቀምጣችሁ ገጥማችሁ ያቀም አንዳንድ ሰዎች አይናቸውን ከፍቶ መተኛት እንደሚችሉ ሁሉ አይቻለሁ What you don't understand is እግዚአብሔር ሰጥቷችሁ ነበር ለካ እግዚአብሔር እድል ሰጥቶን ነበር ለካ አንድ ሰው አለ ጅማ ዩኒቨርሲቲ ውስጥ ነው ያጠናው አይ ቲንክ እንግሊዛዊ መሰለኝ ሰውየው እና እዛ አካባቢ ቁጭ ብሎ ጫት ቤት ውስጥ በሚውሉ ልጆች ላይ ነው የጻፈው እና የመጻፉ ርዕስ ምን እንደው ተቃላችሁ ሆፕ ኢዝ ካት ነው የሚለው እና ያማረኛውን ትርጉሙት ነው ተስፋ መቁረጥ የሚለው መጻፍ ሆኗል ባይ ዘ ወይ ኢየሱስ እና ሁሉ ግዜ ሲጠይቃቸው ምን እያረጋችሁ ነው ሲላቸው ግዜ እየገደልን ይሉታል እና ብዙ ኢትዮጵያውያኖች ልክ ሆረር ፊልም የሚያዩ ነው የሚመስላቸው ላይ ችግር ያለበትን ፋስት ፎርዋርድ አርጋችሁ ወደ ጥሩ ፓርት ለመድረስ ትሞክራላችሁ እና አንድ ግዜ ልክ ህይወታቸውንም ፋስት ፎርዋርድ ቢያረጉት መጨረሻ ላይ በሰላም ኖረ ይመስላቸዋል ሶ ዛሬን ተስፋ ግዜን ዛሬ ከገደላችሁ ነገ አዲስ ቻፕተር ተጀምሮ ሀብታም ሆኖ የሚጀምሩበት ጋር ሊጀምሩ ነው የሚያስቡት የሚያስቀው ግን ዛሬ የተሰጣችሁ ነገን ውብ ለማድረግ ነበር ስለዚህ ማሳለፍ አይቻልም ይወታችሁ ግዜ ምን አጠፋ ነው የሚገደለው ነው ትልቁ ጥያቄ እግዚአብሔር ኃላፊነት ሰጥቷል everything በህይወታችሁ የመጣ በሙሉ ለነገ የተሻለ ህይወት እንዲኖራችሁ እግዚአብሔር ኦፖርቹኒቲውን ነው የሰጣችሁ everything መክብብ እንደዛ ነው የሚለው መክብብ 9:11 ላይ እንደዛ ነው የሚለው ሩጫ ለፈጣኖች ባለጠግነትም ለሃያላን ክብርም ለጠቢባን አይደለም ይልና ለሁሉም ግን ግዜና ድል ይገናኛቸዋል ስማርት ስለሆናችሁ ብቻ ይሳካላችኋል ብላችሁ አታስቡ
ፈጣን ስለሆናችሁ ብቻ ትቀድማላችሁ ብላችሁ አታስቡ። እግዚአብሔር በህይወቱ ሲሰጣችሁን ኦፖርቹኒቲና እግዚአብሔር በህይወቱ ሲሰጣችሁን ጊዜ በአግባቡ ከተጠቀማችሁ ብቻ ነው ለውጥም ይመጣው። ይሄ ነው ብዙ ጊዜ የተማርነው ሱቁ ጎበዝ ነው ተብለን ጉብዝና ልዩ ጊፍት ካለላችሁ በህይወቱ አይሰካላችሁም ተብለን የተማርነው። ቶማስ ኤድሰን ማለት ለስኬትም ምንጭ ምንድነው ሲባል 3% ጂኒየስ ነው አለ። 97% ልፋት ነው አለ። 3% inspiration 97% perspiration አለ ላብ ምንድን የተማርነው ጎበዝ ኮንክ ይሳካላል። ኖ ታማኝ ከሆነ እግዚአብሔር ሰጠህ ኦፖርቹኒቲ በአግባቡ ከተጠቀምክ ይሳካላል። ሶል ነግራችሁ የምፈልገው አሁን እግዚአብሔር የሰጣችሁ ማናቸውም ነገሮች እግዚአብሔር ነጋችሁን ውብ ለማድረግ የሰጣችሁ መልካም አጋጣሚዎች ናቸው። ግን ልፋት አለባቸው፣ ድካም አለባቸው። ሜቢ አትወዱትም፣ ለምን እንደምትማሩ አይገባችሁ። ግን እግዚአብሔር በስተት እዛ ቦታ ውስጥ አላስገባችሁ። ባላደራ ሆናችሁ ስትኖሩ እግዚአብሔር ተሳስቶ አይደለም ይሄን የሰጠኝ የሚለውን ሐሳብ ማወቅ መቻል አለባችሁ። እግዚአብሔር አይሰሳትም። አሜን። ሚገርማችሁ ህይወታችሁን ወደፊት ስትኖሩት ግራ ይገባችኋል። ማለት ምንድነው እግዚአብሔር የሚያረጋው? ወደ ኋላ ስታዩ ነው እግዚአብሔር ህይወታችሁ ትርጉም የሚኖረው። ለምን እግዚአብሔር እዛ እንዳስገባችሁ። አንድ ሰው ሲናገር ምን አለ? እግዚአብሔር አለ ሙሴን ምድረ በዳ ውስጥ ሊጠቀምበት ቤተ መንግስት ውስጥ አሰለጠነው። ዮሴፍን ቤተ መንግስት ውስጥ ሊጠቀምበት ምድረ በዳ ውስጥ አሰለጠነው። እግዚአብሔር የት ጀምሮ የት እንደሚወስዳችሁ አታውቁም። ግን እግዚአብሔር ያንዳንዱን የሰጣችሁ ነገር ግን ሰና ኦፖርቹኒቲ። አሜን። ዶንት ሚስ ኢት። በኃላፊነት የተሰጠን ነገር ነው። ሶስተኛው ማወቅ ያለብን ተጠያቂ እግዚአብሔር ያደርገናል። ሂሳብ የምናወራረድበት ነገር ጊዜ ይመጣል። እሱን እንድታስቡ ፈልጋለሁ። ዶክተር ግርማ ግድም በተደጋጋሚ አንስቶት ነበር ስለ መክሊቱ ሲናገር። ማቴዎስ ምዕራፍ 25:19 ላይ ይላል ያገልጋዮቹም ጌታ ከብዙ ጊዜ በኋላ ከሄደበት ተመልሶ የሰጣቸውን ገንዘብ ተሳሰበ ይላል። በሌላ አባባል እግዚአብሔር የሰጣችሁን ማናቸውም ኦፖርቹኒቲ እድሜ፣ ገንዘብ፣ ጤንነት፣ አካል፣ ውበት ኤቭሪቲንግ ምን ሰራህበት ብሎ የሚጠይቅበት ጊዜ ይመጣል። መጽሐፍ ቅዱስ ዘና ይላል ሰው ለተናገረው ስንፍና ቃል እንኳን ተጠያቂ ምን ይሆነ። ኤቭሪቲንግ በህይወታችን ውስጥ እግዚአብሔር ተጠያቂ ያደርገናል። አይ ቲንክ ዚስ ኢዝ ዘ ጥሩ እድሜ ላይ ነው ያላችሁት። ምክንያቱም ህይወታችሁን ዝም ብላችሁ በዛ ፈቀድ አትኖሩም። ካሁን በኋላ እግዚአብሔር ለሰጣችሁ ኦፖርቹኒቲ፣ እግዚአብሔር ለሰጣችሁ እድል፣ ለሰጣችሁ ጊዜ፣ ለሰጣችሁ ገንዘብ፣ በስራ ቦታም በማናቸውም ነገር እግዚአብሔር ሂሳብ የሚያወራርድበት ጊዜ ያመጣል። ብዙ ክርስቲያኖች እጃችንን በማንሳት መንግስተ ሰማያት ስለገባን ከዛ በኋላ ምንም የሚያስፈልገን ነገር አይመስልንም። ነገር ግን እግዚአብሔር ግን በየሚሰጠን በእያንዳንዱ ኦፖርቹኒቲ የተሻለ ተጠያቂዎች ያደርገናል። ብዙ ከተሰጠው ምን ይላል መጽሐፍ ቅዱስ? ምን ይጠበቃል? ብዙ ይጠበቅበታል። እና እዛ ላይ ሲናገር በጣም የሚገርማችሁ እግዚአብሔር በህይወታችን ላይ ያረጋቸው የከፈታቸው በሮች እግዚአብሔር የሰጠን ጊዜ፣ እግዚአብሔር የሰጠንን ጤንነት፣ እግዚአብሔር የሰጠንን ወጣትነት፣ እግዚአብሔርን የሰጠንን ጉልበት፣ እውቀት ለእግዚአብሔር ክብር መዋል አለመዋላችንን እግዚአብሔር ሂሳብ የሚያወራርድበት ጊዜ ይመጣል። አካውንታቢሊቲ ኢስ በጣም ትልቁ ማሰብ ያለበት ነው። ሕይወታችሁን ሁሉ ጊዜ የሚያይ አምላክ እንዳለ አርጋችሁ ማየት መቻል አለባችሁ። መጽሐፍ ቅዱስ እንደዛ ነው የሚለው፣ እግዚአብሔር ይመለከታል ነው የሚለው። እና ሕይወታችሁን በእግዚአብሔር እይታ ውስጥ እንዳለ ካሰባችሁ እንደ በዘፈቀደ መኖር አትችሉም። አንድ ሪሰርች አንድ ኦርጋናይዜሽን ፋብሪካ ውስጥ ምርትን ለማሳደግ ስለፈለጉ በምን አይነት ኢንቫይሮንመንት ውስጥ የተሻለ ማምረት ይችላሉ የሚለውን ጥያቄ ለመመለስ የተወሰኑ ዲፓርትመንት ተፈጠረና እንደዚህ አሏቸው። ተወሰነና ጠየቋቸው። ምን አሉ? ካሜራዎችን እዚህ ጋር እንገጥማለን። ሰው ኮንዲሽኑ ወርኪንግ ኮንዲሽኑን እንቀያየራለን። የእናንተን ስኬት ለማየት እንፈልጋለን። የትኛው ወርኪንግ ኮንዲሽን የተሻለ ምርት ይሰጣቸዋል የሚለውን ነገር
so ሙቀት ጨመሩ የፋብሪካውን የሰዎቹ ውጤት በጣም የሚያስገርም ነው በጣም ሰክሰስፉል ነበር ከዛ አቀዘቀዙት ፋብሪካውን ስኬታቸው አሁንም ከቀድሞ የተካከለ ነው በኋላ ላይቱን ጨመሩ አሁንም the same ውጤት ነው ያመጡት ላይቱን ቀነሱ ስለዚህ ፋክተሮችን በቀያየሩ ቁጥር በሙሉ የሆነ ልዩነት ማሳየት ነበረባቸው እና ሪሰርቹ በሁሉም እነሱ ኮንዲሽኑን በቀያየሩ ቁጥር ሁሉ ውጤቱ the same መሆኑ ግራ ገባቸው እና there is something we missed አሉ እና ኢንተርቪው እናደርጋለን እና በሙቀትም ጊዜ በቀዝቃዛም ጊዜ በብርሃንም ጊዜ በጨለማም ጊዜ ያገኛችሁት ያወጣችሁት ውጤት በጣም ልዩ ነበር እና ምንድነው ምክንያቱ ሲባል ኦብዘርቭ መደረጋችንን ስላወቅን የፈለገ አይነት ሲቹዌሽን ውስጥ በርትተን መስራት እንዳለብን ነው የገመትነው አሉ። የሪሰርቹ አላማ ግን የትኛው ኮንዲሽን የተሻለ ውጤት ያመጣል የሚለው ነበር። በህይወታችሁ ሁሉ ጊዜ እግዚአብሔር እንደሚያያችሁ ብታስቡ እንደዚህ ቢሄቭ አታደርጉ። ትስማማላችሁ? ከዛ ሌላ ዲፓርትመንት ውስጥ ወሰዱና ካሜራዎቹን ብቻ አስቀመጡ ግን ከበዛ ኦብዘርቭ የሚያደርግ ሰው የለም ካሜራዎቹ ብቻ ስለተቀመጡ የሰዎች ስራቸው ተለወጠ አስቡት ሁሉ ጊዜ የምታረጉትን ነገር ሁሉ የሚመለከት ቢኖር ብቻችሁን የምታረጓቸው ነገሮች ብቻችሁን የምታስቧቸው ነገሮች በምንም ማለት አታደርጉ we become disciplined በእግዚአብሔር ፊት ምንኖር ከሆን በጣም ዲሲፕሊንድ እንሆናለን ተጠያቂ እንደምንሆን ከመናስብ ከሆነ ገንዘባችንን የምናወጣበት መንገድ ግዚያችንን የምንጠቀምበት መንገድ የተለየ ይሆናል ስለቁጭ ግራችን ሰው ዲሲፕሊንድ እንዴት እንደምንሆን አናውቅም አንድ ጊዜ ኃይሌ ገብረስላሴን ነው ማመልክበት ቸርች ጋበዙት ስለ ዲሲፕሊን እንዲያወራ እና በጣም የሚያስደንቅ ታሪክ ነገረን በተለይ ሲድኒ ኦሎምፒክስ ላይ አሸንፎ ሲመጣ የኢትዮጵያ ህዝብ እንዴት እንደተቀበለው በቅርቡም እንዲያውም ቲቪ ላይ የጠየቁት ነበር ቤተ መንግስት ተጠርቶ ያኔ ነው ሻለቃ የሆነው ገንዘብ ተሸለመ ወርቅ ተሸለመ ብዙ ቦታዎችም አዲስ አበባ ውስጥ ተሸለመ ይሄ ኃይሌ ገብረስላሴ ጎዳና የሚባለውንም ድሮ አስመራ መንገድ ነበር የሚባለው እሱም በዛን ቀን ነው ብዙ ስጦታዎች ተሰጡት ያን ቀን ማታ ቤቱ ሲመለስ ቤቱ ደግሞ ትልቅ ድግስ አለ በሬት አርዶ ዘመድ ከገጠር መጥቶ በቃ ትልቅ ጭፈራና ድግስ አለና ሰላም አልኩኝና መንታ ቤት ገባዋል ከዛ የቱታን ቀየርኩኝ ምሮጫ ጫማዬን አረኩና ባለቤቴን ጠራዋት አለ ለማንም እንዳትናገሪ ትሬኒንግ ስላለብኝ ሄጃለሁ አልኳት አለ ባጠር ዘልዬ ሄድኩኛል ናሱሲን ምን አለ ያን ቀን ትሬኒንግ ባልሰራ በሳምንቱ ዙሪክ ውድድር ነበረብኛል በስውር የማደርጋቸው እነዛ ኤክሰርሳይዞች ናቸው በሶፊ ትልቅ ክብር የሚሰጡኝ ብዙዎቻችን ግን የሚመስለን ምን ተቃላችሁ አንድ ቀን በሆነ አጋጣሚ ከብረን እንደምንገኝ ነው ምናስበው ነገር ግን ያንዳንዱን ኦፖርቹኒቲ እግዚአብሔር ሰጠን እግዚአብሔር ቢሰጠን ያንዳንዱን አጋጣሚ ለመጨረሻው እግዚአብሔር ፊት የምናገኘው ሽልማት ያበቃናል እግዚአብሔር ስም ብሩክ ይሁን ያንዳንዱን ደቂቃ እግዚአብሔር ያይናል እና እግዚአብሔር አንድ ቀን ቁጭ አርጎ የሰጠውን ታለንት የሰጠውን ዕውቀት የሰጠውን ጉልበት የሰጠውን ጤና የሰጠውን ጊዜ ምን አረክበት የሚልን ጊዜ ይመጣል ስለዚህ ተጠያቂ ሰው ምንኖር ከሆነ ዋናው የምንኖርበት ዓላማ ሁሉንም ነገር ሂሳብ እንደሚያወራረድ ሰው ሆነን እንኖራለን የመጨረሻው ሐሳብ is reward ባለቤት አይደለንም በኃላፊነት ግን እግዚአብሔር ሁለንተናችንን ሰጥቶናል ዕውቀታችንን እኛ የሆነውን ነገር ሁሉ እግዚአብሔር በኃላፊነት ሰጥቶናል ደሞ ተጠያቂዎችም እንሆናለን ታማኝ ሆነን ከተገኘን እግዚአብሔር ምን አለው ዋጋ ይከፍላል እግዚአብሔር ስም ብሩክ ይሁን እዚህ ጋር ማቴዎስ ምዕራፍ 25 ቁጥር 21 ላይ ስታነቡ ያንዳንዱ የተሰጣቸውን መክሊት እንዴት እንደተጠቀሙበት ካየ በኋላ ጌታቸው እንደዚህ ይላል ቁጥር 21 ላይ ጌታውም ደግ አድርገሃል አንተ መልካም ታማኝ አገልጋይ በትንሽ ነገር ላይ ታማኝ ስለሆንክ በብዙ ነገር ላይ እሾምሃለሁ ወደ ጌታ ደስታም ግባ አቲንግ አሁን ትልቁ ችግራችን በዚህ ዘመን ውስጥ ስለ ሪዋርድ ያወራንበት ምን ነገረን ነገር ሪዋርድ በህይወቱ ስላረግናቸው
ስራዎች ወይም አገልግሎቶች የሚከፈለን ክፍያ እዚሁ ምድር ውስጥ አውራርደን እንደምንይ ነው ቢነገረን። ቴዎሎጂያችን ትልቁ ችግር ህይወታችን እዚህ ምድር ውስጥ ያለው ህይወታችን እዚሁ ሂሳብ ተከፍሎን ተውራርደን ነው ምንሄደው። እናም ለዚህ ነው በረከት ብለን የምንጠራቸው ነገሮች በሙሉ ምድራዊና እዚህ ምድር ላይ ተጀምረው እዚህ ምድር ላይ የሚያልቁ ነገሮች ናቸው። The end justifies the means የሚባለው ውጤት ያምጣ እንጂ በፈለክበት መንገድ ብትሄድ ውጤት ካለው ወይም ብር ካለው ወይም ቤት ካለው ወይም መኪና ካለው ወይ ውጭ ሀገርም ከሄደ ይሄ ሰውዬ ስኬታማ ነው ብለን ምናስበው እግዚአብሔር ባርኮታል ብለን ምናስበው ነገር ትልቁ የእግዚአብሔርን ሐሳብ እንዳልተረዳን ያሳያል። እዚህ ክፍል ላይ አንተ በመጀመሪያ ደረጃ ደግ አደርክ አንተ መልካም ታማኝ አገልጋይ ነህ። እግዚአብሔር ሪዋርድ የሚያረጋው ታማኝነትን ነው። ውጤትን ብቻ አይደለም ፍሩትን ብቻ አይደለም። ብዙዎቻችን እግዚአብሔር የሚለካን በፍሩት ስለሚመስል ከዚህኛው ሰው በፍሩት መብለጥ እንዳለብን ነው ምናስበው ብዙ ማከናወናችን ነው ምናስበው። እግዚአብሔር ግን ሪዋርድ የሚያረጋው ታማኝነታችን ነው። በሌላ አባባል እግዚአብሔር ሰጠን ጸጋ ታለንት ወይም ጊፍት ያንዳንዱ ነገር ስትመለከቱት በአግባቡ በታማኝነት ተግባር ላይ ካዋለው ፍሬያማ መሆኑ የግድ ነው። እግዚአብሔር ሰጣችሁት ዕውቀት ፍሬያማ መሆኑ የታወቀ ነው ከእግዚአብሔር የመጣ ስለሆነ። ጥያቄው ግን ታማኞች ሆናችሁ ለእግዚአብሔር ክብር ታውሉታላችሁ ወይ ነው ጥያቄው። አንድ መክሊት የተሰጠው ሰው ያንን መክሊት ቀበረው እና ጌታው ሲመጣ ምን አለው? ለምንድን ነው ያልሰራበት ሲባል አንተ ጨካኝ ሰው እንደሆንክ ካልዘራበትም ደግሞ እንደምትሰበስብ አይቼ እቺ ደግሞ ብትጠፋብኝ ምን ልታረጋኝ እንደምትችል ስለገባኝ እንዳይጠፋብኝ አስቀመጥኩታል። እና ጌታው ምን አለ? እኔ ያልዘራሁበትን ማጭድ ከሆነ ታዲያ ትርፍ እንደምፈልግ ታውቅ ነበር ለምን ለገንዘብ ለዋጮች አትሰጥም አለ። በሌላ አባባል እኔ ሰጠሁት መክሊት እንደሚያፈራ አውቃለሁ። በሌላ ሰው እጅ ውስጥ ቢገባ ይሄ አንድ ብቻ ሆኖ አይቀርም ሁለት እንደሚሆን አውቃለሁ። አንተን ምከስህ ለምን ፍሬያማ አልሆንክም አይደለም ለምን ታማኝ አልሆንክም። ትሾማል ይኸው እግዚአብሔር የሚሰጣችሁ ትንሽ ሪስፖንሲቢሊቲዎች ለነገራችሁ ለትልቅ ነገር ያዘጋጃችኋል ወይ ደግሞ እንቅፋት ይሆንባችኋል። ብዙ ወጣቶችን አገኛለሁና እንዳማክራቸው ይመጣሉና ቸርች ውስጥ የሚያገለግሉበት ይነግሩኛል። ከዛ መጨረሻ ላይ ግን ይሄ አይደለም የኔጥሪ እኔ እኮ ሐዋርያ ነኝ ይሉኛል። ለቶንት ይችላል ግን የትም እንደማትሄድ ግን አያለሁ ለዋል። ምክንያቱም እቺ ትንሿ የተሰጠችን ነገርናት ነገ የት እንደምንደርስ ምናቀው። የእምነት ሰዎች ከሆን እኮ በጣም የሚገርማችሁ ነገር ዛሬ የምናደርገውን በታማኝነት ነገ ትልቅ ሰው እንደሚያደርገን እናውቃለን። እምነት ማለት እግዚአብሔር ነገ የተናገራችሁን ነገር እንደሚያደርግ እርግጠኛ ሆናችሁ ዛሬ ማድረግ ያለባችሁ ማድረግ ነው። ብዙ ጊዜ እኛ ስለ እምነት የተማርነው ድርቅና ነው። አንድ ነገር አምናለሁ ብለን ድርቅ ካልን እንደሚሆንልን ነው የምናስበው። መጽሐፍ ቅዱስ ግን እምነት እንደሚታይ ነው የሚናገረው። ተሰሳላችሁ የሆኑ ሰዎች ጌታ ኢየሱስ ክርስቶስ እያገለገለ ጓደኛቸውን ሽባ የሆነን ጓደኛቸውን በሰው ጣራ ውስጥ በስተው አስገቡት። ከዛ እግዚአብሔር ቃል እንደዚህ ይላል እምነታቸውንም ምን አርጎ አይተው ነው የሚለው። ሰው እንዴት ነው እምነታቸውን ያየው ስትሉ ድርጊታቸው ውስጥ ምን እንደምታምኑ ድርጊታቸው ነው የሚገልጠው። ተቃላችሁ ነገር ሰው ጣራ እስኪበሱ ድረስ ያደረጋቸውን ነገር ሲመለከት በሱ ላይ ያላቸውን እምነት ምን ያክል ትልቅ እንደሆነ አየ። እምነታቸውንም አይተው ስለዚህ እምነት የማይታይ ነገር አይደለም እምነት የሚታይ ነገር ነው። እግዚአብሔር የተናገረውን ነገር እንደሚያደርግ እርግጠኛ ስለሆናችሁ ዛሬ የምትወስዱት እርምጃ ነው እምነት የሚባለው። ኖህ እግዚአብሔር የውሃ ጥፋትን እንደሚያመጣ ሲናገረው በእምነት ምን አደረገ ይላል? እሱና ቤተሰቦችን ለማዳን ምን አደረገ? መርከብ ሰራ። ምንም ባልነበረበት ሰዓት ስለ መርከብ ማውራት ሲጀምር እግዚአብሔር ኖህ እንዳመናይ ወገኖች ነገ አሪፍ ቀን እንደሚሆን ነገ እግዚአብሔር ተናገራችሁን ነገር እንደሚፈጸም እርግጠኛ ከሆናችሁ ዛሬ በመሰሩት ነገር ላይ ይታያል። በትንሹ ታማኝ ከሆናችሁ ቤተክርስቲያናችሁ ውስጥ ፌሎሺፓችሁ ውስጥ በቤተሰብ ውስጥ የተሰጣችሁን ትንሽ ኃላፊነት እንደ ትልቅ ነገር አክብራችሁ ካያችሁት
እግዚአብሔር በትልቅ ነገር ላይ ሾማቸዋል። እግዚአብሔር ስም ብሩክ ይሁን። ማዘር ትሬዛ ትልቅ ስራ ማለት ትልቅ ነገር ፕሮዲዩስ ማድረግ ሳይሆን ትንሽን ነገር በትልቅ ፍቅር ማድረግ ነው አሉ። ትንሽዋን ሬስፖንሲቢሊቲ በትልቅ ልብ ማድረግ ነው አሉ። ያን ትንሹ ላይ ስንታመን እግዚአብሔር ያረጋል፣ በትልቁ ላይ ይሾመናል። ከዛ መጨረሻ ላይ ሪዋርዱን ስሙ። በትንሹ ነገር ታማኝ ስለሆንክ በብዙ ነገር ላይ ምን አረጋለሁ? ይሾመሃለሁ። ወደ ጌታ ደስታ ግባ። ወደ አንተ ደስታ አይደለም የሚለው፣ ወደ ጌታ ደስታ ግባ ነው የሚለው። አቲን ትልቁ ሪዋርድ ለዘላለም ከእግዚአብሔር ጋር መኖራችን። That's the greatest reward. በጣም ብዙ ክርስቲያኖች በመድር ያጠዋቸው ቅራቅምቦች ስላሉ ሪዋርድ የሌላቸው ሰዎች እንደሆኑ አርጎ ነው የሚያስቡት። መጽሐፍ ቅዱስ ስለ ሪዋርድ ሲናገር ምንድነው የሚለው? አይን ያላየው፣ ጆሮም ያልሰማው፣ ወደ ሰው ሐሳብ ያልገባ እግዚአብሔር ለሚወዱት ያዘጋጅ። እግዚአብሔር በዚህ ምድር የሚሰጣችሁ ማናቸውም ነገር ሁሉ እንደ ሪዋርድ ከቆጠራችሁ እግዚአብሔርን አታውቁትም ማለት ነው። በዚህ ምድር ለሥራችን የሚያስፈልገን ማናቸውም ነገር እግዚአብሔር ይሰጠናል። ግን ሪዋርድ ግን አይደለም። የምትነዱት መኪና፣ የምትሰሩት ቤት፣ የሚኖራችሁ ገንዘብ እግዚአብሔር ሰጣችሁን ጥሪ እንድታከናውኑ የሚያስፈልጋችሁ ነገር እግዚአብሔር ይሰጣል። ሪዋርድ ግን አይደለም። ሪዋርድ ለዘላለም ከእግዚአብሔር ጋር መሆን ነው። እሱ ነው ትልቁ ችግራችን አሁን በዚህ ዘመን ውስጥ። ሰዎች ሪዋርድ ብሎ የሚጠብቋቸው ነገሮች ሪዋርዶች አይደሉም። በጣም ትልቅ ኮሜዲያን ታወቀ ኮሜዲያን ነው እና በጣም ሀብታም ነው። ስለዚህ ገንዘብ ምንድነው ያደረገልህ ብላ ጠየቀችው። እና ሳቀና ገንዘብ በህይወት ውስጥ ያደረገው ነገር ኦፖርቹኒቲ ነው ያበዛልኛል። ሌላ ምንም የጨመረልኝ ነገር የለም። 100 ብር ብቻ ይዛችሁ ወይም 500 ብር ብቻ ይዛችሁ ገበያ ብትወጡ ልትገዙት የምትችሉት ነገር በሙሉ በ500 ብር እየተገደበ ነው። 5 ሚሊዮን ብር ይዛችሁ ከወጣችሁ ኦፖርቹኒቲ ኦፕሽናችሁ ይጨምራል። ዳትስ ዘ ኦንሊ ቲንግ ኢት ሃፐንስ። ብዙ ነገር ለማድረግ ብዙ እድል ይሰጣቸዋል እንጂ ሪዋርድ አይደለም። ምክንያቱም መጨረሻ ላይ ሁሉን ትተነው እንሄዳለን። ሮክፌለር የሚባል ሰው ነበረ በዓለም ላይ አንደኛ ሀብታም የሚባለው። ያኔ ሚሊዮነር የሚባለው ነገር በማይታወቅበት ጊዜ እሱ ትልቁ ሀብታም ነበረ። ሲሞት ምን ያክል ገንዘብ ትቶ እንደሞተ ለማወቅ ጓደኞቹ ጓጉተዋል እና ሎየሩ የእሱን ኑዛዜ የጻፈው ሎየር እሱ እንደሚያውቅ እርግጠኛ ስለነበረው እሱ ጋር ሄዱና how much did he leave ብሎ ጠየቁት። እና አያቸውና he left it all አላቸው። ምንም የሚወስደው ነገር he left it all. It doesn't matter how much it is. እያንዳንዱን ነገር በሙሉ እዚህ ውስጥ በረከት ያልነውን ነገር በሙሉ ጥለነው እንሄዳለን። ለን እሱ በረከት ቢሆን ኖሮ ለን ራቆታችን ነው የምንሄደው ማለት ነው። የእግዚአብሔር በረከት ግን በሰራናችሁ በህይወት ውስጥ የባረክናችሁ ነገር ሁሉ ለዘላለም እግዚአብሔር ያዘጋጀው አስደናቂ ህይወት ነው። እግዚአብሔር ስም ብሩክ ነው። የሚያስገርመው ምንድነው ተቃላችሁ? አሁን ክርስትናችን ውስጥ ዘላለም የሚባለው ኮንሴፕት የለም። ለዘላለም የሚባለው ሐሳብ የለም። ህይወት እዚህ ተጀምሮ እዚህ እንደሚያልቅ ብቻ ነው የምንማረው። ስለዚህ በዚህ በመናቀሉ እንደማንም ምድራዊ ሰው እንደሚያስበው በዚህ ምድር ውስጥ ሀብትን ማከማቸት ብቻ ነው ስኬት ተብሎ እንደሚታሰበው ሰዎች ለዚህ ምድር ብቻ ነው የሚኖሩት። አንድ በጣም ባለጠጋ ሰው ከመሞቱ በፊት ልጁን ማስፈልግ ጀመረ። ልጁ ገና ህፃን እያለ ነው እናቱንና እሱን ጥሏቸው ሰውየው ይሄደው። ልጁ በጉስቁልና ውስጥ ያደገው። እሱ ደግሞ በቢዝነስ በጣም ስኬታማ ለመሆን ያልሰራው ስራ የለም። ከብዙ ዓመታት በኋላ ሰውየው ሊሞት ሲል ሀብቱን ሁሉ ለልጁ ለማውረስ ስለፈለገ ልጁ ማፈላለግ ጀመረ። የእውነተኛ ታሪክ ነው። እና ስልክ ይደውላል፣ ልጁ ይዘጋበታል። ስልክ ይደውላል፣ ልጁ ይዘጋበታል። መጨረሻ ላይ የእሱን አማካሪ ላከው። በጥብቅ የማናግረው ነገር አለ፣ ቢያንስ አንድ ጊዜ ስልኩን ያንሳልኝ አለው። ሰውየው ፈልጎ ልጁን አገኘው። እባክህን አባትን የሚያናግርህ ነገር አለ፣ አዳምጠው አወቃል። ከዛ ምንድን ነው የፈለግከው ብሎ አናገረው። ከዛ ሰውየው እንደዚህ አይነት ንብረት አለኝ፣ እንደዚህ አይነት ፋብሪካ አለኝ፣ እንደዚህ ያለ እና ለአንተ ልሰጥ ስለምፈልግ እንዳገኝ ይፈልጋለሁ ሲለው ልጁ ምን አለ? አይ ይዘው ሄዳለሁ። እሱን መርጠህ ነበር እኔና እናቴን ጥለህ ሄድከው፣ ስለዚህ ይዘው ሄድ። ምንድን ነው ላችሁ የምፈልገው? በዚህ ምድር የምናገኛቸው ማናቸውም ነገሮች ለአገልግሎታችን ወይም እግዚአብሔር ለሰጠና ስራ ግብአት ሊሆኑ ይችላሉ እንጂ በረከት ግን አይደሉም።
ጌታ ኢየሱስ ክርስቶስ ምን አለ? ብፁ ነው። በመንፈስ ድሆች ሆኑ ብፁዓን ናቸው፣ ብዙ ገንዘብ ያገኛሉ። አይደለም ያለው መንግስተ ሰማያት የነሱ ናት። ደስተኞች ናቸው ያሰኘው ነገር ምንድነው? እግዚአብሔር ያዘጋጀው የዘላለም ህይወት ለእንደነዚህ አይነት ሰዎች መዘጋጀቱ ነው። ይሄ ነው ብፁ ያረጋቸው። ልበ ንጹሃን ብፁዓን ናቸው፣ እግዚአብሔርን ያዩታል። እሱን አስደናቂው ነገር እግዚአብሔር ጋር ለዘላለም ይኖራሉ። እዚህ ትልቁ ችግራችን ምንድን ተቃላችሁ? ከእምነታችን ውስጥ ኢተርኒቲን ካወጣ ነው ተራ 7 ስቴፕ ወይ 3 ስቴፕስ ነው የሚሆነው የገንዘብ ማግኛ። ስለዚህ ትልቁ ጥያቄ ምንድነው? ሪዋርዳችን በዚህ ምድር አይደለም። ሪዋርዳችን እዚህ ምድር ላይ ተጀምሮ በ60 እና በ70 አመት ውስጥ የምናገኘው ነገር አለ። ሪዋርዳችን ለዘላለም ነው። እግዚአብሔር ስም ብሩክ ይሁን። ሶ እንደዚህ ማሰብ ከጀመርን ዘን በሄድንባቸው ቦታዎች ሁሉ በመንሰራቸው ስራዎች በሙሉ ራሳችንን እንደ ክርስቶስ መልእክተኛ አድርገን ማየት እንጀምራለን። ቅድም አንዱ ተናጋሪ ምናሉ? እኛ የክርስቶስ አምባሳደሮች ነናል። የአማርኛው ቃል በጣም ይገልጸዋል። የክርስቶስ እንደ ራሴዎች ነን። እንደ ራሴ ማለት ምንድን ነው? በክርስቶስ ቦታ የቆምን ልክ ኢየሱስ ቢሆን ኖሮ የሚያደርገውን የምናደርግ እንደ ራሱ እንደሱ የሆን ሌሎች ሰዎች ማለት ነው። ጌታ ኢየሱስ ክርስቶስ ቤተ ክርስቲያንን ሲተክል ያሰበው ነገር ምንድን ነው? ራሱን በእኛ ቁጥር ልክ ሊያባዛ ነው። በዚህ ህይወት ውስጥ ትልቁ ግባችን ኢየሱስ በዚህ ምድር ውስጥ ቢኖር የሚያከናውነውን ነገር አከናውነን ማለፍ ነው። ትልቁ ግባችን እሱ ነው። የህይወት ስኬታችን እግዚአብሔር እንደተደሰተብን ማወቅ፣ ወደ እግዚአብሔር ደስታ መግባት፣ መንግስት ትምጣ፣ ፈቃደም በሰማይ እንደሆነ እንዲሁም በምድር ትሁን። ሁላችንም እንጸልያለን። ምን እግዚአብሔር እንደተናገራችሁ አላቀም፣ ግን የራሳችሁ አይደላችሁ። ራሻም እግዚአብሔርን ስለምንወድ ለስሙ ያሳየነውን ፍቅር እግዚአብሔር የሚረሳ አምላክ አይደለም። ለዘላለም እግዚአብሔር ይባርከናል። ሃሌሉያ። ቅዱስ አባት እግዚአብሔር ሆይ እናመሰግናለን። ቃልህን በመካከላችን ስለላክ ጌታዊ እንባርካለን። ቅዱስ አባት እግዚአብሔር ሆይ ያንዳንዱ ሰው ጌታ አምላክ ሆይ ቃልህን በሰማው ልክ እግዚአብሔር ሆይ በውስጣቸው እንዲለወጡ በኢየሱስ ስም ጸልያለሁ። ህይወታቸውን በአዲስ መነጽር የሚያዩበትን እግዚአብሔር ሆይ አዲስ አይኖች እንድትከፍት በኢየሱስ ስም ጸልያለሁ። ከዛሬ ጀምሮ እግዚአብሔር አምላክ ሆይ ለራሳቸው እንዳይኖሩ፣ ለራሳቸው ብቻ እንዳይሞቱ፣ ነገር ግን በሚያደርጉት ነገር ሁሉ አንተን ማስከበር እንዲያስቡ በኢየሱስ ክርስቶስ ስም ጸጋ እንዲበዛላቸው ጸልያለሁ። በሚሄዱበት ቦታ ሁሉ፣ በሚማሩበት ቦታ ሁሉ፣ በሚያገለግሉባቸው ቤተክርስቲያኖች ሁሉ፣ በሚኖሩባቸው ቤተሰቦች ሁሉ ያንተ መልእክተኛ እንደሆኑ እንዲያስቡ በኢየሱስ ስም ጸልያለሁ። ጌታ አምላክ ሆይ የህይወት ግባቸው አንተን ማክበር እንዲሆን በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር ሆይ ቅራቅንቦችን ከመፈለግ አንተን ወደ መፈለግ አይኖቻቸው እንዲመልሱ ጸልያለሁ። ተጠያቂ እንደምታደርጋቸው ያስበው የሰጣቸውን እያንዳንዱን ኦፖርቹኒቲ እግዚአብሔር አምላክ ሆይ በታላቅ እንክብካቤ እንዲመለከቱ ትምህርታቸውን እግዚአብሔር አምላክ ሆይ ከዚህ በፊት ከተማሩበት በላይ እግዚአብሔር አምላክ ሆይ በትጋት እንዲማሩ እያንዳንዱን ነገር ለአንተ ክብር ለማዋል እግዚአብሔር ራሳቸውን እንዲሰጡ በኢየሱስ ስም ጸልያለሁ። ዛሬ በፊታችን ምሳሌ አድርገህ ያቆምካቸው ወንድሞቻችንና እህቶቻችን እንደመሰከሩት በህይወታቸው መጨረሻ ላይ እግዚአብሔር አምላክ ሆይ አንተን የሚያከብሩበት ታሪክ ሰርተው እንዲያልፉ በኢየሱስ ስም ጸልያለሁ። በዚህ እድሜያቸው ይህንን ሐሳብ ልትነግራቸው፣ ይህንን ነገር ልታስተምራቸው ስለጠራሃቸው እድለኞች ስለሆኑ እግዚአብሔር ሆይ አመሰግናለሁ። ጌታ ሆይ ቀሪ ዘመናቸው ሁሉ አንተን በማወቅ እንዲባረክ በኢየሱስ ስም ጸልያለሁ። ቀሪ ዘመናቸው በሙሉ እግዚአብሔር ሆይ አንተን በመፍራት እንዲመላለሱ ጸልያለሁ። ቀሪ ዘመናቸው በሙሉ ለአንተ እንዲያሳልፉ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ለአንተ አሳልፈን እንሰጣቸዋለን። መንገዳቸውን ለአንተ አሳልፈን እንሰጣለን። ህይወታቸውን ለአንተ አሳልፈን እንሰጣለን። በእነሱ ለመጠቀም የሚያስብ የክፉ አሰራር በሙሉ በናዝሬቱ በኢየሱስ ክርስቶስ ስም የተመታ እንዲሆን ጸልያለሁ። ሴጣን በእነሱ ያወጣው አጀንዳ በሙሉ በኢየሱስ ክርስቶስ ስም እግዚአብሔር አምላክ ሆይ የፈረሰ እንዲሆን ጸልያለሁ። የክፉ ኃይሎች እግዚአብሔር ሆይ ለእነሱ የደገሱት ድግስ በሙሉ
በኢየሱስ ክርስቶስ ስም የከሸፈ እንዲሆን ጸልያለሁ። ጌታ ሆይ አንተ መሳሪያ አርገን ተስላስነሳቸው ደሞ በመድር ሁሉ ስለመትበትናቸው እነሱ ባሉበት ቦታ ሁሉ ብርሃንና እግዚአብሔር ሆይ መልካም ማዓዛ ስለሚሆን በኢየሱስ ስም እናመሰግናለን። ጌታ አምላካዊ አንተን የሚያከብር ህይወት እንዲኖር ቅዱስ መንፈስህ በእነሱ ላይ እንዲሆን ጸልያለሁ። ስለሰማን እናመሰግናለን በኢየሱስ ክርስቶስ ስም አሜን።